ሰላም ሰላም ውድና የተከበራችሁ ተመልካቾቻችን ዛሬም ተመልሰን ተገናኝተናል። ባለፈው ሌክቸሮች ላይ የተመለከትነው ምንድነው በሁለት ሌክቸሮች ስለ ፋክቶራይዜሽን ኦፍ ፖሊኖሚያል ተመልክተን ነበር። ኤግዛምፕሎችንም ሰርተናል። በደንብ አድርገን ነበር የሰራነው። ነገር ግን ኤግዛምፕል መጨመር ፈለግንና ማለት ኤግዛምፕል ቢኖር ምንም ችግር የለውም በማለት አንድ ሌክቸር ኤግዛምፕል ብንሰራ በማለት ዛሬ ኤግዛምፕል እንሰራለን። አብዛኞቹን ከዚህ ቀደም ሰርተናቸዋል። ነገር ግን ኤግዛምፕል ብንሰራ ምንም የሚጎዳ ነገር ስለሌለ ለመጨመር ስለፈለግን ዛሬ ኤግዛምፕል እንሰራለን። በቀጥታ ወደ ጥያቄዎቻችን ስንሄድ ምንድነው ፋክተር ኢች ኦፍ ዘ ፎሎዊንግ ኮምፕሊትሊ ነው የሚለን። ኢች ኦፍ ዘ ፎሎዊንግ ኤክስፕሬሽንስ ኮምፕሊትሊ ነው የሚለን። ኤ ምንድነው የሚለን x + 5 ፕላስ ኢንቱ x + 5 ዘ ሆል ስኩዌር ነው የሚለን። ቢ በተመሳሳይ ሁኔታ x ስኩዌር - 64 ነው የሚለን። ሲ ደግሞ 27x ኪዩብድ ፕላስ 64 ነው የሚለን። በተመሳሳይ ሁኔታ ምንድነው 32x ዘ ፓወር 5 - y ዘ ፓወር 5 ማለት ነው። ምናልባት ኤግዛምፕል ያልሰራንበት ይሄኛው ነበር 32x ዘ ፓወር 5 - y ዘ ፓወር 5 የሚለው ማለት ነው። ይሄንኛውን ፎርማት የያዘ አልሰራንም ነበር። ኢ መጨረሻ ላይ ደግሞ ምንድነው 8x ኪዩብ ፕላስ 12x ስኩዌር ፕላስ 2x + 3 የሚለውን እንዴት ነው ፋክተራይዝ ማድረግ የምንችለው የሚለውን ነገር ከአምስቶቹ መንገዶች ማለት ነው እንዴት ነው ፋክተራይዝ ማድረግ የምንችለው የሚለውን ነገር አብረን እየተመለከትን ነው የምንሄደው። ለማስታወስ ያክል ምንድነው የመጀመሪያው ኮመን ፋክተሪንግ የሚባለው አለ፣ ሁለተኛው ዲኮምፖዚንግ የሚባል አለ፣ ሶስተኛው ደግሞ ምንድነው ፋክተራይዚንግ ኦፍ ኤ ዲፈረንስ ኦፍ ቱ ስኩዌር ማለት ነው የሚል አለ። መጨረሻ በአራተኛ ደረጃ ማለት ነው። በአራተኛ ደረጃ ላይ ደግሞ ምንድነው ፋክተራይዚንግ ኦፍ ኤ ሰም ኤንድ ኤ ዲፈረንስ ኦፍ ቱ ኪዩብድ ማለት ነው። እንዴት ነው የሚሆነው የሚለውን ነገር ተመልክተናል። መጨረሻ ላይ ባይ ግሩፒንግ ማለት ነው እስከተወሰነ ድረስ ግሩፕ እናድርገውና ከዛው ፋክተራይዝ ማድረግ እንዴት ነው የሚቻለው የሚለውን ነገር ከዚህ ቀደም በ5 ሜትዶች ተመልክተን ነበረ። ስለዚህ እነዛን የተመለከቱ ጥያቄዎች በስፋት ተሰርተናል። ነገር ግን እነዚህን አምስቶቹን ጥያቄዎች አብረን እየተመለከተን እንሄዳለን ማለት ነው። ነገር ግን እንደባለፈው ሌክቸሮች ዲቴል ላንመለከት እንችላለን፣ ምክንያቱም ኤግዛምፕል በቂ ስለሰራን እዛ ላይ ማለት ነው። ኦኬ በቀጥታ ወደ ሶሉሽናችን ነው የምንሄደው። ፍሮም ኮመን ፋክተሪንግ ነው የሚለን። እዚህ ላይ ልብ በሉ x + 5 ፕላስ x + 5 ዘ ሆል ስኩዌር ነው። ስለዚህ x + 5 የሚለው ኮመን ፋክተር ይሆናል ማለት ነው። ምክንያቱም x + 5 እዚህ ላይ ይገኛል፣ x + 5 እዚህ ስለሚገኝ ማለት ነው። ስለዚህ ፍሮም ኮመን ፋክተራይዚንግ ነው የሚለን። ከኮመን ፋክተራይዚንግ በመነሳት ምን እናደርገዋለን? x + 5 ፕላስ x + 5 ዘ ሆል ስኩዌር የሚለውን x + 5ን አሴ ኮመን እንወስደዋለን ማለት ነው። ልብ በሉ እዚህ ላይ አሁን ይሄንኛውን በብራኬት ማድረግ ትችላላችሁ እንዲገባችሁ ማለት ነው። ከዛ ኮኤፊሺየንት አንዳርጋችሁ እዚህ ላይ ኮኤፊሺየንት አንዳርጋችሁ መውሰድ ትችላላችሁ። ከዛ x + 5ን አሴ ኮመን ወሰድ ነው። ከዛ 1 ይቀራል ፕላስ እናደርግና x + 5 ዘ ሆል ስኩዌር የተባለው ነው። ስለዚህ አንዱ x + 5 ይቀራል ማለት ነው። ስለዚህ 1 + x + 5 ያልነው ለዚያ ነው ማለት ነው። ከዚያ በኋላ ምን እንደምናደርገው 1 + x + 5 ማለት 1 + 5 ማለት 6 ነው። ስለዚህ x + 6 ይሆናል ማለት ነው። x + 6 ታይምስ x + 5 ይመጣል ማለት ነው። እንግዲህ ይሄንኛው ፋክተራይዝ ስታደርጉት ማለት ነው። ይሄ ይመጣላችኋል ማለት ነው። x + 5 ኢንቱ x + 6 ይመጣል ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት x + 5 አንዱ ፋክተር ነው ለማን x + 5 ኢንቱ x + 5 ዘ ሆል ስኩዌር ላይ የሚለው ማለት ነው። ሌላኛው ደግሞ x + 6 የሚለው እንደዚሁ ሌላኛው ፋክተር ይሆናል ማለት ነው። ስለዚህ ልክ በዚህ መልኩ ነው የምትወስዱት። ኤ ይሄን ይመስላል ማለት ነው። ባይ ኮመን ፋክተራይዚንግ ማለት ነው። ፋክተራይዚንግ ልክ በዚህ መልኩ ነው የምትሰሩት። ሌላኛው ቢ ደግሞ ምንድነው ፋክተራይዚንግ ኦፍ ኤ ዲፈረንስ ኦፍ ስኩዌር የሚባለው ማለት ነው። ማለት ይሄ የማን ፎርማት ነው የያዘው? ኤ ስኩዌር ማይነስ ቢ ስኩዌር የሚለውን ፎርማት ነው የያዘው ማለት ነው። ኤ ስኩዌር ማይነስ ቢ ስኩዌር የሚለውን ፎርማት ነው የያዘው። ስለዚህ 64 ማለት ነው በፕራይም ፋክተራይዜሽን ተሰሩታላችሁ እናንተ። ኤኒሃው መጨረሻ ላይ 8 ስኩዌር ይመጣላችኋል ማለት ነው። 8 ስኩዌር። ስለዚህ በዚህ ሰዓት ምንድነው ኤ ማለት ኤክስ ነው፣ ቢ ማለት 8 ነው ብለን እንሄድና ከዚያ በኋላ ኤ ስኩዌር ማይነስ ቢ ስኩዌር ማለት ኤ + ቢ ታይምስ ኤ ማይነስ ቢ እንደሆነ ከዚህ ቀደም እናውቃለን። ፍሮም ኤ ስኩዌር ማይነስ ቢ ስኩዌር ማለት ልክ ከዚህ ቀደም እንደነገርኳችሁ ማለት ነው ኤ + ቢ ኢንቱ ኤ ማይነስ ቢ በጋራ ተመሳሳይ ነው የሚሆነው። ከዛ በኋላ x ስኩዌር ማይነስ 8 ስኩዌር ነው የሚሆነው። ስለዚህ ምንም የሚያስቸግር ነገር የለውም። ይኸው
x ስኩዌር ማይነስ 64 ማለት x ስኩዌር ማይነስ 8 ስኩዌር ማለት ነው። ስለዚህ x ማለት a ነው፣ b ማለት እንደዚሁ 8 ነው። ስለዚህ x + 8 into x minus 8 አድርጋችሁ ትወስዱታላችሁ ማለት ነው። ስለዚህ ልክ በዚህ መልኩ ፋክቶራይዝ አደረግነው ማለት ነው። ያ ማለት x + 8 አንዱ ፋክተር ነው ለማን ለx ስኩዌር + 64 ማለት ነው። ያ ማለት x ስኩዌር ማይነስ 64 ሲካፈል ለx + 8 ስታረጉት ያለ ቀሪ ይካፈልላችኋል ማለት ነው በሌላ አነጋገር። እንደዚሁ በተመሳሳይ ሁኔታ x - 8ም እንደዚሁ ለዚህኛው ፋክተር ነው ብለን በዚህ መልኩ ፋክቶራይዝ እናደርገዋለን ማለት ነው። ሌላኛው ምንድነው 27x³ + 64 ነው የሚለን ለበሉ ላይ 27x³ + 64ን እንደዚሁ እንዴት ነው ፋክቶራይዝ ማድረግ የምንችለው የሚለው ነገር እንመለከታለን። ከዚህ ቀደም እንደተመለከተው ምንድነው 27ን በፕራይም ፋክቶራይዜሽን ስትሰሩት ምን ይመጣላችኋል ስትጽፉት ማለት ነው 3 ዘ ፓወር ኦፍ 3 ይመጣላችኋል ማለት ነው። ከዚያ በኋላ 3 ዘ ፓወር ኦፍ 3 ታይምስ x³ ማለት ነው። ስለዚህ ተመሳሳይ ፓወር ካላቸው ቤዞችን እናባዛና አንድ ላይ እንወስዳቸዋለን ተባብለን ተነጋግረናል ማለት ነው። ከዛ ፕላስ 64 ነው የሚሆነው 64 ደግሞ እንደዚሁ 4 ኪዩብድ እንደሆነ እናውቃለን ማለት ስለዚህ በቀጥታ ወደዛው እንሂድ። ይሄን ፎርማት ነው ይሄንን ካወቅን እጅግ በጣም ቀላል ናቸው ማለት ነው። እነዚህን a³ ማይነስ b³ ማለት ከማን ጋር እኩል ነው a ማይነስ b into a square plus ab plus b square ላይ የሚለው ማለት ነው። እኛ ግን የሚያስፈልገን ማንኛው ነው ሁለተኛው ፓርት ማለት ነው። a³ plus b³ ማለት a plus b into a square minus ab plus b square የሚለው አሁን እዚህ ላይ ያስፈልገናል ማለት ነው። ስለዚህ 27x³ የሚለው እና plus 64 የሚለው ልክ በዚህ ፎርማት እንዲመጣለን እናደርገው። ይሄው 27x³ plus 64 ማለት 3x the whole cubed ማለት ነው። ከዛ minus 4 cubed ማለት ነው። ከዛ በኋላ ልበሉ a ማለት ምን ማለት ነው 3x ማለት ነው። b ማለት እንደዚህ 4 ነው ማለት ስለዚህ a plus b ማለት 3x plus b ይመጣላችኋል ማለት ነው። ሶሪ 3x plus 4 ማለት ነው። ከዛ ኢንቱ እናደርግና ምንድነው የተባልነው a ስኩዌር ማለት a ማለት 3x ነው። ስለዚህ 3x the whole square minus ab ምን የተባልነው በዚህ ሰዓት a ማለት 3x ነው b ማለት 4 ነው። ስለዚህ ማይነስ 3x ታይምስ 4 ብለን እንሄዳለን ማለት ከዛ ፕላስ 4 ስኩዌር ይሆናል ማለት ነው። ምክንያቱም b ማለት በዚህ ሰዓት b 4 ስለሆነ ማለት b ማለት 4 ስለሆነ ከዛ በኋላ ምን እንደምናደርገው 3x + 4 ኢንቱ እናደርግና 3x ዘ ሆል ስኩዌር ማለት 9x ስኩዌር ይመጣል። ስለዚህ እዚህ ላይ እንደምትመለከቱት 9 ስኩዌር ይመጣል። ከዚያ በኋላ ምንድነው ማይነስ 3x ታይምስ 4 ማለት ማይነስ 12x ይመጣላችኋል። ከዛ 4 ስኩዌር ማለት 16 ይመጣላችኋል ማለት ነው። ስለዚህ ልክ በዚህ መልኩ ነው መውሰድ ያለባችሁ። ከዚያ በኋላ ከዚህ ቀደም እንደተነጋገርነው ምንድነው ይሄኛው አንዱ ፋክተር ነው ይሄኛው ደግሞ እንደዚሁ ሌላኛው ፋክተር ነው ብለን እናወራለን ማለት ነው። ስለዚህ ይሄንን ነው ታሳቢ ማድረግ ያለባችሁ። ሌላኛው ምንድነው ምናልባት ኤግዛምፕል ያልሰራ ነው ከዚህ ቀደም ፎርሙላውን ብቻ ነግሬያችሁ ወይንም ሩሉን ነግሬያችሁ ኤግዛምፕል ሳንሰራው የቀረ ነው የዲ ብቻ ይሄኛው ማለት ነው። ያ ማለት 32x the power of 5 minus y the power of 5 ማለት ነው። እዚህ ላይ ለብ በሉ 32 ኮኤፊሺየንትን በፕራይም ፋክተራይዜሽን ትሰሩታላችሁ ማለት ነው። 32 በሁለት ስንት ነው እናረጋዋለን እዚህ ላይ በሁለት 16 አይደለም 16 እንደዚሁ በሁለት 8 አይደለም 8 እንበል። ከዚያ በኋላ ምንድነው 8 በሁለት እንደዚሁ ስንት ይመጣል በሁለት 4 ይመጣል 4 ይመጣል። ስለዚህ 4 ደግሞ እንደዚሁ በሁለት ስንት ይመጣል በሁለት ስንት ይመጣል እዚህ ጋርስ 2 ይመጣል ማለት ነው። ከዚያ በኋላ ምንድነው የምናደርገው ይሄኛው አንዱ ይሄኛውን እንደዚሁ እንደዚህ እናድርገውና ምን ያክል ሁለቶች አሉን የሚለውን ነገር እንቆጥራለን ማለት ነው። ስለዚህ 1 2 3 4 5 ማለት ነው። ስለዚህ to the power of 5 ብለን መጻፍ እንችላለን ማለት ነው። to the power of 5 ከዛ በኋላ እዚህ ላይ ነበሩ ኮኤፊሺየንቱ እንደዚሁ to the power of 5 ከሆነ ተርሙ ደግሞ እንደዚሁ x the power of 5 ነው የሚለው ተመሳሳይ ፓወር ኖራቸው ማለት ነው። ስለዚህ ተመሳሳይ ፓወር ካላቸው ቤዞችን እናባዛና ከላይ ያለውን አንዱን ፓወር እንወስዳለን ነው። ስለዚህ 2x እናደርግና 2x እናደርገውና the power of 5 ብለን እንሄዳለን ማለት the power of 5 ብለን እንሄዳለን። ከዚያ በኋላ y the power of 5 ይመጣልናል ማለት ነው። y the power of 5 ብለን እንጽፋለን። ስለዚህ የማን ፎርማት ያዘልን a the power of 5 minus b the power of 5 የሚለውን ፎርማት ማለት ነው ላሳያችሁ። ይሄኛው ማለት ነው a the power of 5 minus b the power of 5 ማለት ይሄኛው ፎርሙላ ነው የሚመጣው ለበሉ a minus b into a the power of 4 plus a cubed b plus a square plus b square plus a b cubed plus b square የሚለው ይመጣልናል።
በተመሳሳይ ሁኔታ ደግሞ a plus b ስኩዌር a the power of 5 plus b the power of 5 ማለት ይሄኛው ይሆናል ማለት ነው። ፋክተራይዝ ስታደርጉት እኛውን የሚያስፈልገን የትኛው ነው? የመጀመሪያው ማለት ነው። ይሄ የመጀመሪያው ያስፈልገናል። ስለዚህ a ማለት በዚህ ሰዓት ምንድነው? 2x ማለት ነው። እዚህ ላይ እንደምትመለከቱት b ማለት እንደዚሁ y ነው። ስለዚህ ይሄን ተከትለን የመስራት ስራ ነው የምንሰራው። 32x the power of 5 minus y the power of 5 ማለት 32 2x the power of 5 ማለት ነው። ምክንያቱም a ማለት ማን ነው? 2x ስለሆነ ማለት ከዛ ማይነስ እናደርግና ከዛ በኋላ ማይነስ እናደርግና y the power of 5 ማለት ነው። እኛውን 32 ማለት 2x 32x the power of 5 ማለት ልክ በዚህ ፎርማት መጻፍ እንደምንችል ይሄንኛው ስላሳያችሁ ብዙም ጊዜ መፍጀት የለብንም። ከዛ በኋላ ምን እንደምናደርገው ይሄኛው እንግዲህ ልብ በሉ a the power of 5 minus b the power of 5 ፎርማት መጣልና አይደለም። ስለዚህ a minus b ነው የተባለው። በዚህ ሰዓት a ስንት ነው? 2x ነው። ስለዚህ እዚህ ላይ 2x ብዬ ጻፍኩኝ። ከዛ ማይነስ እናደርግና b ማለት እንደዚሁ ስንት ነው? y ነው። ስለዚህ ማይነስ y ብለን እንጻፍን ማለት ነው። ኢንቱ እናደርግና a the power of 4 ነው። ልብ በሉ a the power of 4 ማለት ነው በዚህ ሰዓት 2x the power of 4 ማለት ነው። ስለዚህ 2x the power of 4 አደረግን። ከዛ ፕላስ እናደርገውና ምን እናደርገዋለን? 2x the power of 3 plus 2x the power of 3y plus እያለ ልክ በዚህ መልኩ ይቀጥላል ማለት ነው። የትኛውን ፎርማት የተከተል ነው? ይሄንኛው ማለት ነው። ጊዜ ላለመፍጀት ላይ ብዙ ጊዜ ማጥፋት የለብንም። ከዛ ከፈለጋችሁ ምንድነው ማባዛት ትችላላችሁ። ማለት to the power of 4 ማለት ነው 16 አይደለም 16x ብላችሁ መጻፍ ትችላላችሁ። ከዛኛው እንደዚሁ 3 to the power of 3 ማለት ምን ማለት ነው? 8 ስለዚህ 8x cubed y ብላችሁ መጻፍ ትችላላችሁ ማለት ነው። እንደዚሁ 2x the power of 2 ማለት ነው 4x the power of 2 ብላችሁ መጻፍ ትችላላችሁ። በተመሳሳይ ሁኔታ ይሄኛውን ልክ በዚህ መልኩ መጻፍ ትችላላችሁ ማለት ስለዚህ ልክ በዚህ መልኩ ፋክቶራይዝ ታደርጉታላችሁ ማለት ነው። ማለት a the power of 5 minus b the power of 5 ፎርማት በሚመጣባችሁ ጊዜ ይሄኛውን ፎርሙላ መያዝ እንዳትዘናጉ ነው። ኦኬ የመጨረሻውን ጥያቄ እስቲ እንመለከተው። የመጨረሻው ምንድነው? 8x cubed plus 12x squared plus 2x plus 3 የሚለውን እንዴት ነው ፋክቶራይዝ ማድረግ የምንችለው የሚለውን ነገር እንመለከታለን ማለት ነው። ስለዚህ እዚህ ላይ አሁን እንግዲህ እንደዚህ ያለ በሚመጣበት ጊዜ ባይ ግሩፒንግ ባስበው እንዴት ይመጣልኛል የሚለውን ነገር እንመለከታለን ማለት ነው። ለምሳሌ ይሄኛው ግሩፕ ባደርገው ይሄንኛውን አንድ ግሩፕ ይሄኛውን ደግሞ አንድ ግሩፕ ባደርገው ማለት ነው። ለምንድን ነው ግሩፕ ማደርገው? ማለት 2x plus 3 ኦሬዲ ፋክቶራይዝ መሆን አይችልም ማለት ነው። ይሄኛው ግን ፋክቶራይዝ መሆን ይችላል። ያ ማለት 8x cubed plus 12x squared የሚለውን ኮመን ማንን መውሰድ ይችላል? 4x squared ኮመን አድርጌ መውሰድ ይችላል ማለት ነው። ስለዚህ 4 አድርጌ x squared አድርጌ በወስደው ማለት ይሄ ነው። x squared አድርጌ ኮመን ወሰድኩኝ። ከዚያ በኋላ ምን ይመጣልኛል? ይሄኛውን 4x squared ኮመን ስወስድ ምን ይመጣልኛል ማለት ነው? 2x ይቀራል ማለት ነው። 2x አደርጋለሁኝ። ከዛ ፕላስ አደርግና 3 ብዬ ጽፋለሁ ማለት ነው። 3 ከዚያ በኋላ ማን ይቀርልኛል? ፕላስ አደርግና 1 ኢንቱ ልበልና እንዲገባ ነው እዚህ ላይ መጽፍላችሁ 2x ፕላስ 3 ብለን እንጽፋለን ማለት ነው። 2x ፕላስ 3 ለብ በሉ። አሁን እዚህ ላይ 2x ፕላስ 3 አንድ ተርም አለ እዚህ ላይ እንደዚሁ 2x ፕላስ 3 የሚባል ተርም ተፈጠረልን ማለት ነው። ስለዚህ 2x ፕላስ 3 ኮመን አድርጌ መውሰድ ይችላል ማለት ነው። ምን አድርጌ 4x ስኩዌር ማለት ነው። 4x ስኩዌር ፕላስ 1 አድርግና ይሄኛው አንደኛው ተርም ነው። ከዛ በኋላ ይሄኛው ምን ማድረግ ይችላልኝ? ሲባዛ አድርገውና ይሄኛው ተርም ማለት ነው 2x ፕላስ 3 ብዬ መጻፍ እችላለሁ ማለት ነው። ስለዚህ እዚህ ላይ ተመልከቱ። በነገራችን ላይ ይሄኛውን አስቀድማችሁ ይሄኛውን ኋላ ማድረግ ትችላላችሁ፣ ምንም ችግር የለውም። ከዚያ በኋላ ልብ በሉ። አሁን እዚህ ላይ በዚህ መልኩ ፋክቶራይዝ አደረኩት ማለት ነው። እዚህ ላይ እንደምትመለከቱት 4x squared plus 1 times 2x plus 3 የሚለውን ይመጣልናል ማለት ነው። ይሄ ሁሉ የተርም ጋጋታ ልክ በዚህ መልኩ ቀለል አድርገን መጻፍ እንችላለን ማለት ነው። ስለዚህ በዚህ መልኩ ነው። በሌላ አነጋገር ከዚህ ቀደም ስለደጋግመው ነበር 4x squared plus 1 የሚለው ለማን ፋክተር ነው? ለዚህኛው ፋክተር ነው ማለት 8x the power of 3 plus 12x squared plus 2x plus 3 የሚለውን ለ4x squared plus 1 ስታካፍሉት የሚመጣላችሁ ቫልዩ ያለ ቀሪ የሆነ ቁጥር ይመጣላችኋል ማለት ነው። ኦር ደግሞ x plus 3 ይመጣላችኋል በሌላ አነጋገር።
ለምሳሌ ሁኔታ ይሄንኛው ለዚህኛው ስታካፍሉት ያለ ቀሪ ነው የሚካፈልላችሁ ነው። ስለዚህ እንየው ፋክቶራይዚንግ ባይ ግሩፒንግ ነው ቅድም እንደነገርኳችሁ። ሶ ይሄንኛውን ግሩፕ አደረግነው፣ ይሄኛውን አንድ ግሩፕ አደረግነው። ምንም አዲስ ነገር የለውም እዚህ ላይ ስለሰራሁት አዲስ ነገር የለውም። ከዚያ በኋላ ፎር ኤክስ ኢንቱ እናደርግና ሶሪ ዝላሁን ተሳስተን ነበር። ዝላሁን ለምን መሰላችሁ? ዝላሁን ፎር ኤክስ ስኩዌርን ኮመን አድርጌ ወሰርኩት ማለት ነው ዝላይ። ስለዚህ ዝላይ ነው የተሳሳተነው። ዝላይ ስኩዌር ይኖረዋል ማለት ነው። ዝላይ ላጥፋውና ይሄው እንትኑን ዝላይ ይሄን ላጥፋውና ይሄኛው ስኩዌር ይኖረዋል ማለት ነው። ይሄንኛውን ስኩዌር ይኖረዋል ዝላይ ተሳስተናልና ማለት ነው። ስለዚህ 4x ስኩዌር ኢንቱ እናደርግና 2x + 3 ኢንቱ 2x + 3 ብለን እንጽፈዋለን ማለት ነው። ከዛ ቅድም እንደነገርኳችሁ ይሄንኛውን ስኩዌር ይኖረዋል። አሁንም ዝላይ ስህተት ስለሰራን ዝላይ ይቅርታ እንጠይቃለን። ስለዚህ 4x ስኩዌር ኢንቱ 2x + 3 ይመጣላችኋል ማለት ነው። ለምን ብትሉኝ x ብቻ ካደረግነው ኤክስ ስኩዌር ነው የሚመጣው። እኛ ግን ኪዩብድ ነው ዝላይ የተሰጠንና ማለት ነው። ስለዚህ ስኩዌር ይኖረዋል። ይሄንን ታሳቢ አድርጉልኝ። ከዛ በኋላ ኮመን ከዚህ ቀደም እንደነገርኳችሁ የኛውን ኮመን አድርጋችሁ ትወስዱታላችሁ ማለት ነው። ከዛ በኋላ ምን እንደሚመጣልን 4x ስኩዌር ነው ዝላይ ላይ ብበለው አሁንም 4x ስኩዌር + 1 ኢንቱ 2x + 3 ይመጣል ማለት ነው። ይሄኛው እንግዲህ ፋክቶራይዝ አደረግነው ማለት ነው። ይሄን የሚመስል ረጅም ፖሊኖሚያል በዚህ መልኩ ፋክቶራይዝ አደረግነው ማለት ነው። 4x ስኩዌር + 1 ኢንቱ 2x + 3 ብለን ልክ በዚህ መልኩ ፋክቶራይዝ እናደርገዋለን ማለት ነው። ስለዚህ የዛሬው ሌክቸር ይሄን ይመስላል ማለት ነው። ከተናገርኩት ወይንም ዛሬ ካየነው ያልገባችሁ ነገር ካለ እንደተለመደው ኮሜንት ላይ ትጽፉልናላችሁ። አስተያየትም እንደዚሁ የምንቀበል ነው የሚሆነው። ለዛሬ ዝላይ በቃናል። እናመሰግናለን።